السلام عليكم ورحمة الله وبركاته ودنا يتكبراتشو يهارو ميديا تكتاتيوش اللا تاويون يهارو ميديا مراجا يجيلاتشو كاربيا اللو كمراجا وچوغار سيراج مسمى عبرياتشو كويا اللو لهاقر اي مككر كوميشن بغوندر كتما ايسات تبالو سلطان علي مسلم وچنداي ساتفو مكالكالو تغلطة يتوبيا هاقر اي مككر كوميشن بغوندر كلاستر باجندا ما سبا سبنا مككر لاي يمي ساتفو يمهابر سوابالات اللمململ يمي اقزو تباباري አካላትን ስልጣና እየሰጠ ሲሆን በጉባኤው ላይ ለመሳተፍ የመጡ ሙስሊሞችን እንዳይገቡ መከልከሉን የሃሩን ሚዲያ ምንጮች ገልጸውልናል። የሃገራዊ ምክክር ኮሚሽን በጎንደር ከተማ እየሰጠ ባለው ስልጣናን አስመልክቶ ሃሩን ሚዲያ ጉዳዩን አስመልክቶ ስልክ ደውለን ባጣራ ነው መረጃ መሰረት የደቡብ ጎንደር ደብረታቦር ከተማ መጅሊስ አመራሮች ስልጣናው ላይ ለመሳተፍ ወደ ቦታው ቢያቀኑም ከበር እንዳይገቡ እንደተከለከሉ አንስተዋል። ጎንደር ምንድነው ይሄ ከሀገራዊ ምክክር ጋር የተፈጠረው? ወንደር ዛሬ ሶሻል ላይ ናቸው። ያው እንትንሽኛ ለፌደራል ሪፖርት አገባ። ችግሩ ሙስሊሙን በሚያሳትፍ ሁኔታ እየተደረገ አይደለም። ምንድነው መንስኤው ብለን ስናስብ የሙስሊሙን ወክለው ጥያቄ ያቀርቡ ቀርቶ ሳምብል ለሙስሊም ሳምብል እንዲሆን በሚመስል ሁኔታ የተቀበሉ ሰዎች አሉ። ይሄን ማን ያደረገው ነው እንደይቅ? ሰሰሉ አካል በነገረ መሰረት የተሰጠኝ በክብሩ የሃይማኖት ተቋም አማካይነት የተሰጠኝ የሚመልስ መለሰልን። ለምንድን ነው ብለን ስንጠይቀው በቂና አርኪ የሆነ መልስ የለውም። ዞሮ ዞሮ ጄኔራሉን ስናይ ትንሽ ገለል ያደረገ ነገር ነው ማለት ነው። ከዚህ ብቻ አይደለም ህግ አወጣጡ መጀመሪያ አወጣጡ ራስ ሲሆነ ነው መጀመሪያ የተመሰረተው ህግ ወጣው ራሱ እና የክልሉ አመራሮቹ በቦታው ስላልነበሩ ምንም አደጋዎች አልነበሩም። ስልጣናውን እየሰጡ ያሉት የሀገራዊ ምክክር ኮሚሽኑ አመራሮች ምልመላ ያደረጉት ከክልሉ የሃይማኖት ተቋማት ጉባኤ እንደሆነ በመግለጽ የክልሉ መጅሊስ ወክለዋቸው ለመሳተፍ የመጡ ሙስሊሞችን አናስገባም ማለታቸውን ለሃሩን ሚዲያ ተናግረዋል። ሰባ ላይ እንዳትገቡ ተከለከለ የተባለው ሙስሊሞች እንዳይገቡ ተከለከለ የሚል መረጃ ደግሞ የተባለው መረጃው እንደሰማሁኝ የዞን እስልምና አመራሮችን ወጣው ተገኝቱና ሐሳባችን አቀርባልኳቸው በቀጥታ ሰሰባው ተገኙ። ኦኬ ስለዚህ ማን ነው የጠራቸው? እነሱን ተቋሙ ያውቃቸው። ስለዚህ ሙስሊሙን ሊወክሉ ሳይሆን ለሙስሊሙ በሳምፕል መንክ የተቀመጡ ናቸውና ተቋሙ የሰጣቸው ልትቀበሉ አይሻልም የሚል ነገር ሲመጣ አይመለከተን ተመለሰ ድቤት የሚል መልስ መልሰውታል። በጎንደር ከተማ እየተሰጠ በሚገኘው የጎንደር ክላስተር ተባባሪ አካላት ስልጠና ከ75 ወረዳዎች የተወጣጡ ከ500 በላይ ሰልጣኞች እየተሳተፉ መሆኑ የተገለጸ ሲሆን ነገር ግን የሙስሊሙ ቁጥር አናሳ መሆኑንና የክልሉ መጅሊስ ባላወቀው መልኩ እንደተደረገ ተገልጿል። አሁን የተካተቱት ህዝብ ማያቃቸው እዛ አካባቢ ያልተወከሉ ሰዎች ናቸው? በራሳቸው በዘፈቀደ የተመረጡ ናቸው? በቀጥታ ከሌና ከሌ ሳተፉ ብሎ ትዛዝ የመጣው ከሃይማኖት ተቋም ነው አሉ። ኮሚሽኑ ስብሰባውን ስልጠናውን የሚሰጠው አካል የተቀበለው ከሃይማኖት ተቋም ነው። ሃሩን ሚዲያ ያነጋገራቸው አካላት እንደገለጹት ሙስሊሙን ያላሳተፈ ምክክር ውጤታማ አይሆንም በማለት ሀገራዊ ምክክር ኮሚሽኑ እየሄደበት ያለው መንገድ አግባብ ባለመሆኑ ሙስሊሙን እንዲያካትት ጥሪ አቅርበዋል። የሃይማኖት ተቋም ደግሞ ለክልሉ በሚደረግ ጫና ላይ ሶስተኛ ነው ማመልከቻ ጽፈናል። በጋራናው ግዝ ህዝቡ እየሞተ ነው። ወንጀል ነው። ወንጀልን በጋራ ነው ግዝ ብንላቸው ፍቃደኛ አልሆኑም እስካሁን ድረስ። በማዕከላዊ ጎንደር ደምቢያ ወረዳ አያምባ ቀበሌ የመስጂድ ኢማም የሆኑት ሼህ ሲራጅ መገደላቸው ተገለጸ። በማዕከላዊ ጎንደር ደምቢያ ወረዳ አያምባ ቀበሌ የመስጂድ ኢማም የሆኑት ሼህ ሲራጅ መግሪብ ሰላት ሰግደው ከመስጂድ ሲወጡ በታጣቂዎች ተይዘው ከሄዱ በኋላ በአሰቃቂ ሁኔታ በጥይት ተደብድበው መገደላቸውን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ገልጸዋል። ሼህ ሲራጅ በዛው መስጂድ ለረጅም ዓመታት ደረሳዎችን ያቀሩ የነበረ ሲሆን
ሲሆን በትላንትናው ዕለት መግሪብን አሰግደው ሲወጡ ታጣቂዎቹ እየጎተቱ የወሰዷቸው መሆኑንና ይህን የሀገር ሽማግሌ የሁሉ አባት የሆኑትን የመስጂዱን ታላቁን ሼህ ገድለው ጥለዋቸው እንደሄዱ የክልሉ መጅሊስ ዋና ጸሐፊ በማህበራዊ ትስስር ገጻቸው አስፈረዋል። የሲርለና በጉራጌ ዞን ሁለት የውሃ ጉድጓዶችን አስመረቀ። ከሰሞኑ በስልጤ ዞን የተለያዩ አካባቢዎች 11 የንጹህ መጠጥ ውሃ ጉድጓዶችን አስመርቆ ለአገልግሎት ክፍት ያደረገው በኡስታዝ ኑሩ ቱርኪ የሚመራው የሲርለና የበጎ አድራጎት ድርጅት በትላንትናው ዕለት የንጹህ ውሃ መጠጥ ችግር ላለባቸው ሁለት የጉራጌ ዞን አካባቢዎች የንጹህ መጠጥ ውሃ ጉድጓዶችን አስመርቆ አገልግሎት አስጀምሯል። ድርጅቱ በተለያዩ የሀገሪቱ ክፍሎች በአጠቃላይ አስመርቆ ለአገልግሎት ክፍት ያደረጋቸው የውሃ ጉድጓዶች 284 መድረሳቸው ተገልጿል። በትላንትናው ዕለት የንጹህ ውሃ መጠጥ ያገኙት የአካባቢው ማህበረሰብ ለተደረገላቸው ኃይር ስራ አመስግነው ላለባቸው የንጹህ መጠጥ ውሃ ችግር ግን አሁንም ብዙ ውሃዎች እንደሚያስፈልጋቸው ተናግረዋል። በተጨማሪም የሲርለና ስራ አስኪያጅ ኡስታዝ ኑሩ ቱርኪ በተከታታይ ቀናት በነበሩት የንጹህ ውሃ ጉድጓድ ማስመረቅ ፕሮግራሞች ላይ የኢደል አልአድሃ አረፋ ባህልን አስመልክቶ የአካባቢው ተወላጆች ወደ ቤተሰባቸው ጋር ሲመጡ በአካባቢው ማህበረሰብ ያለበትን የአልባሳት ችግር ታሳቢ አድርገው ላሳደጋቸው ማህበረሰብ የኢድ አልባሳትን ይዘው እንዲመጡ መልእክታቸውን አስተላልፈዋል። እስራኤል በጋዛ እየፈጸመችው ባለው ጥቃት 15103 ህጻናት መገደላቸው ተገለጸ። እስራኤል ጥቅምት 7 2023 በፍልስጤማውያን ጋዛ ላይ ጦርነት ከጀመሩ ጊዜ አንስቶ ቢያንስ 15103 ህጻናት መግደሏን የፍልስጤም ቀይ ጨረቃ ማህበር ዘግቧል። 224 ቀናት ውስጥ እስራኤል ባደረሰችው አሰቃቂ ጥቃት 35272 ፍልስጤማውያን የተገደሉ ሲሆን የሞቱ ንጹሃኖች መጠን ውስጥ አብዛኛው ህጻናት ናቸው ተብሏል። በጦርነቱ በተመሰቃቀለ አካባቢ በህይወት ለመትረፍ የቻሉ ህጻናት አእምሮዊና አካላዊ ጉዳታቸውን ለማሸነፍ ረጅም መንገድ ይጠብቃቸዋል የተባለ ሲሆን ከጦርነቱ በፊት ግማሽ ሚሊዮን ህጻናት የአእምሮ ጤና እርዳታ ያስፈልጋቸው እንደነበርና ዛሬ ላይ ከአንድ ሚሊዮን በላይ ህጻናት የአእምሮ ጤና ድጋፍ ያስፈልጋቸዋል ሲል ዩኒሴፍ አስታውቋል። ለዛሬ የነበረን የሃሩን ሚዲያ ዕለታዊ መረጃዎች ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።